ሰላም ጤና ይስጥልን የተከበራችሁ የኢትዮ ካር ሴለርስ ደንበኞቻችን እንዴት አላችሁ? መረጃ በፍጥነት እንዲደርሶ ዩቲዩብ ላይ ሰብስክራይብ በማድረግ የደወል ምልክቷን ይጫኑ። እንዲሁም ቲክቶክ ላይ ፎሎ በተኗን በመጫን መረጃ በፍጥነት እንዲደርሶ ማድረግ ይችላሉ። ዛሬ ዘንድሮ የመጣነው Toyota RAV4 2007 ሞዴል የ11ኛ ወር ምርት ነው። ቤንዚን ዩሮፕ ስታንዳርድ ነው። 6 ስፒድ አውቶማቲክ ሁለት ቁጥር A96000 ከተላላፊ የለጠፈ በጣም በጥሩ ይዞኑ ይዞታ የተያዘ ቀለም ያልደረበ ፍጭት የሌለበት በጣም አዲስ የሚባል ይዞታ ላይ ነው ያለው። ሌዘር ሲት ነው። ስታርት በተን ፉል ኦፕሽን መኪና ነው። ዋጋ 2,800,000 ብር ድርድር አለው። ሄደን ቀርበን አይተን ተስማምተን ይዘነው እንመለሳለን። ጧት በስራ ሰዓት በስራ ቀን ይደውሉልን። ስልካችንን ስክሪን ላይ አስቀምጠን ሎታል። ላይክ ኮሜንት ሼር እንዲሁም ሰብስክራይብ እንዳይለዩ ያለን። ቤት ወይም መኪናው ተንደሸጥሎ ከፈለጉ ደውለው ወይም በቴሌግራም ያናግሩን። እናመሰግናለን። ባባይ ቻው።